ሰላም ለእናንተ ውድ ተመልካቾቼ እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ በዛ ይሁን። እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ ደግሞ በሌላ ስራ መጥቻለሁኝ። እስከ መጨረሻ አብራችሁኝ ሁኑ። ዛሬ ያዘጋጀሁት የቡላ ፍርፍር አሰራር ነው። የቡላ ፍርፍር ለመስራት ያዘጋጀሁት የቡላ ዱቄቱን ነው። እዚህ ጋር የምታዩትን አልሚ ይላል። በየትኛውም በአበሻ ስቶር የሚገኝ ነው። ከዚህ በፊት የቡላ ፍርፍር ሰርቼ ነበር። እንዲ ዱቄቱን ሳይሆን በፍሬሹን የሰራሁት። ዛሬ ደግሞ መሰራው ለየት ባለ መልኩ የዱቄቱን ቡላ ፍርፍር ነው መሰራው። የሚያስፈልጉኝ ግብአቶች ለቡላ ፍርፍር እዚህ ጋር ሽንኩርት አዘጋጅቻለሁ፣ በርበሬ፣ ጨው፣ ቅቤ አዘጋጅቻለሁኝ። አሁን ቀጥታ ወደ አሰራሩ እሄዳለሁኝ። ውድ ተመልካቾቼ ይሄና ቡላውን እንዲያርጌ አናፋዋለሁኝ። ይሄ ቡላ ባይዘወይ በጣም ንጹህ ቡላ ነው። ተጠቅሜዋለሁኝ። ለገንፎም መሆን ይችላል። በውሃ ውስጥ አድርገን መጠቀም እንችላለን። እንዲያርጌ አናፋውና መፈለገውን ያህል እጠቀማለሁ ማለት ነው። ይኸውላችሁ ይሄን ያልተጠቀማለሁ። አሁን ቀጥታ ወደ ሌላኛው ስራ እንሄዳለን። ተመልካቾቼ እሳት ላይ ድስት ጥጃለሁኝ። ይሄ በመቀጠል ሽንኩርት ተጨምርበታለሁ። ትንሽ ሰፋ ያለ ድስት ነው የጣርኩት ፍርፍር ለማድረግ እንዲመቸኝ ማለት ነው። ሽንኩርቱን እንዲ ትንሽ ጥብስ አደርጋለሁ። ሌላ ምንም ነገር አልተጠቀምኩም። ቲማቲምም ቅመምም አላዘጋጀሁም። በርበሬ ውስጥ የራሱ የሆነ ቅመም አለበት። ለዛ ምንም ቅቤ ውስጥም የራሱ የሆነ በኮሮሪማና በኮሰረ ስለተነጠረ የራሱ የሆነ ጣዕም ስላለው የቡላችንን ጣዕም እንዳያጠፋብን በሽንኩርትና በርበሬ፣ ቅቤ፣ ጨው ብቻ ተጠቅሜ ነው የምሰራው። አሁን ቀጥታ እንዲ ጥብስ እንዲልልኝ ትንሽ ሽንኩርቱ እንዲጠበስልኝ እጠብቃለሁኝ ማለት ነው። ያውና ሽንኩርቱ እየተጠበሰልኝ ነው ያለው። ሽንኩርቱን እንዲያበስልልኝ ትንሽ ጨው ጨምርበታለሁ። ግማሽ የሻይ ማንኪያ ጨው ጨምርበታለሁ። ሽንኩርቱን እንዲያበስልልኝ ማለት ነው። ይኸውላችሁ ተመልካቾቼ ቀደም ሳላሳያችሁ የረሳሁት ነውና ኦሊቭ ኦይል ከሽንኩርቱ ጋር እንዲጠበስልኝ እንጨምርበታለን። በመቀጠል በርበሬ ጨምርበታለሁ። አንድ ከግማሽ በርበሬ ጨምሬ አንድ ላይ ጥብስ አደርገዋለሁ። በርበሬው እንዳይቃጠልብኝ ትንሽ ውሃ የፈላ ውሃ ጠብ አደርግበታለሁ።
ተመልካቾቼ በመቀጠል ቡላውን ጨምርበታለሁኝ። እሳቱን ቀነስ አደርግና አሁን በቃ በደንብ ፍርፍር እንዲል በደንብ አድርጌ ማማሰል ነው። ሁላችሁ ተመልካቾቼ በደንብ አድርጌ ሽት እያረኩት ነው። ፍርፍር በደንብ እንዲል እንዳይጓጉል እንዳይኖረው ከዛ እንዲህ በደንብ ካርኩሻሽሁት በኋላ ቅቤ እየጨመርኩኝ ቅቤ አሁንም መጨረሻ መጨመር እንችላለን። አሁን ግን ትንሽ ጨምሬበት ፍርፍር እንዲል ነው ያረኩት። ውሃን በደንብ አላበዛውበትም። ይኸውላችሁ ተመልካቾቼ በጣም ቆንጆ ነው በስሏል። በጣም ቆንጆ ነው። ቴስቱን ልነግራችሁ አልችልም። በጣም ቆንጆ ነው። እንዲህ እኔ ቅቤ ጨምሬበታለሁ። ቅቤ ማለት መጨመር በወይራ ዘይት ብቻ መስራት ይቻላል። ይኸውላችሁ ትንሽ በመጨረሻ ትንሽ ቅቤ ልጨምርና ላውጣው። ይኸውላችሁ ይሄንን ይመስላል። በጣም ቆንጆ ነው። አሁን ደግሞ እስቲ በገበታ ላይ አርገን በማቅረቢያችን ላይ አርገን እናየዋለን። ይሄው ተመልካቾቼ ደርሷል። ይሄንን ይመስላል። በጣም ቆንጆ ነው። ትወዱታላችሁ። እናንተም እንዲያርጋችሁ ሰርታችሁ ተጠቀሙ። በጣም ቆንጆ ነው። እኔ እንዲያርጌ በሻይ ነው ያቀረብኩት። በሻይ በቡና መብላት ይቻላል። በጣም ቆንጆ ነው። እናንተም እንዲያርጋችሁ ተጠቀሙ። በጣም ቆንጆ ነው። ቴስቱ ደግሞ በጣም ልዩ ነው። ይኸውላችሁ እንዴት ፍርፍር እንዳለ በጣም ቆንጆ ቡላ ነው። በቁርስ ሰዓት ላይ መክሰስ ሰዓት ላይ መብላት ይቻላል። በጣም ቆንጆ ነው። እንግዲህ ከወደዳችሁት ለዚህ ቻናል አዲስ የሆናችሁት ላይክ፣ ሼር፣ ሰብስክራይብ፣ ኮሜንት በማድረግ ቤተሰብ ሁኑ። ስለምታደርጉልኝ ድጋፍ እጅግ አድርጌ በጣም ከልብ አመሰግናለሁ። ቻናሌ ቤተሰቦች ደግሞ ሁሌ የምታበረታቱኝ ድጋፋችሁ አሁንም አይለየኝ። ሼር፣ ኮሜንት በማድረግ ላይክ በማድረግ ለሌሎቹ እንዲደርስ አድርጉልኝ። ስለምታደርጉልኝ ድጋፍ እጅግ አድርጌ በጣም ከልብ አመሰግናለሁኝ። በሚቀጥለው ቪዲዮ እስከምንገናኝ ድረስ በደህና ቆዩልኝ።